የተወደዳችሁ በመላው ዓለም የምትገኙ የኢትዮ ሚዲያ አድማጭ ተመልካቾች የዕለቱ መሰማት ያለባችሁ መረጃዎች ሰዓቱን ጠብቀን ዘንላችሁ ቀርበናል። ላይክ በማድረግ ማድመጥ እንድትጀምሩ ጋብዘናል። በጋዛ ጦርነት ዙሪያ አዳዲስ መረጃዎች የምትሰሙ ይሆናል። በቅድሚያ ዋና ዋናዎቹ፣ ኢስራኤል ሁለተኛ ጦርነት ጀምራለች። በሊባኖስ ድንበር ከሂዝቦላ ጋር ከባድ ውጊያ ማድረግ ላይ ትገኛለች። ከባባድ መሳሪያዎች ታጠቀው ጠንካራ ሂዝቦላ 40 ተዋጊዎች በኢስራኤል ድንበር አሰልፈዋል። በተመሳሳይ ሁቲዎች የምዕራቡ መርከቦች በሚሳይል ማንደዳቸውን ቀጥለዋል። ዛሬም ግዙፍ መርከብ በሚሳይል ተመታለች። አሜሪካን በቀይ ባህር ውስጥ 2 የሁቲ ዘብ ጠባቂ ጀልባዎችን እንዳወደመች ገልጻለች። የአሜሪካ ወታደር ማዕከላዊ አመራር ሴንትኮም በየመንና በቀይ ባህር ውስጥ በርካታ የሁቲ ኢላማዎች እንዳወደመ ገልጿል። በሌላ በኩል ማለቅ የሌለው እስራኤል የቦምብ ድብደባ የተኩስ ማቆም ምልክት እንደሌለ አሳይተዋል ሲሉ ባለሙያዎች ተናግረዋል። የእስራኤል ተዋጊ ጀቶች በጥቃት መላው ጋዛን እያናወጡት ይገኛል። የፍልስጤም ተዋጊዎች ከእስራኤል ወታደሮች ጋር በራፋ አውራ መንገድ ላይ ውጊያ ማድረጋቸውን ሲቀጥሉ የእስራኤል ሄሊኮፕተር መርከቦች፣ ተዋጊ አውሮፕላኖችና ቦምብ ጣይ አውሮፕላኖች ራፋን እየደበደቡ ይገኛል። ለራፋ የሚደረገው ጠንካራ ውጊያም በኢስራኤል አይዲኤፍ እና በሐማስ ብርጌዶች መካከል ተጠናክሮ መቀጠሉን ፕሬስ ቲቪ ዘግቧል። ይህ በእንዲህ እንዳለ የአሜሪካው ፕሬዚደንት ጆ ባይደን በቅርቡ የጋዛ የተኩስ ማቆም ስምምነት ለማየት እንደማይጠብቁ ተናግረዋል። በቅርቡ በጋዛ የተኩስ ማቆም ስምምነት ይደረስ ይሆን ተብለው የጠየቁት ባይደን ለጋዜጠኞች ምላሽ ሲሰጡ ተስፋ አልቆረጥኩም ሲሉ ምላሻቸውን ገልጸዋል። ነገር ግን በቅርቡ ስምምነት ይደረሳል ብለው እንደማይጠብቁ ተናግረዋል። በዝርዝር ወደምንመለከታቸው መረጃዎች ስናልፍም ሁቲዎች ዛሬም የምዕራቡን መርከቦች በሚሳይል ማንደዳቸውን ቀጥለዋል። ዛሬም ግዙፍ መርከብ በሚሳይል ተመታለች። አሜሪካን በቀይ ባህር ውስጥ 2 የሁቲ ዘብ ጠባቂ ጀልባዎችን እንዳወደመች በዛሬው ዕለት አስታውቃለች። ሴንትኮም በኤክስ ላይ በየመን ሁቲ ቁጥጥር ስር ባለው አካባቢ አንድ የአየር መከላከያ መሳሪያም እንዳወደመ አስታውቋል። በተጨማሪም የአሜሪካ ኃይሎች በቀይ ባህር ውስጥ 1 የሁቲ አነስተኛ መርከብና 2 የሁቲ ዘብ ጠባቂ ጀልባዎች አውድመዋል ብለዋል። በሌላ ጥቃት ደግሞ ሴንትኮም በቀይ ባህር ውስጥ 1 የበረራ መሳሪያ ማውደሙ ገልጸዋል። አደጋው የተከሰተው ሁቲ በቀይ ባህርና በኤደን ሰላጤ በሚገኙ መርከቦች ላይ የሚያደርሰውን ጥቃት እያባባሰ በመጣበት ወቅት ነው ብለዋል። በተመሳሳይ የባህር ደህንነት ባለሙያ ሁቲዎች በሚሰነዝሩ ጥቃት የበለጠ ስኬታማ እየሆኑ መሆናቸውን ገልጸዋል። ማሪታይም የተባለው የብሪታንያ የባህር ደህንነት ኩባንያ መረጃና የአደጋ አስተዳደር ዳይሬክተር እንደገለጹት በየመን የሚኖሩት ሁቲዎች በቀይ ባህርና በኤደን ባህረ ሰላጤ በሚገኙ መርከቦች ላይ የሚሰነዝሩት ጥቃት ይበልጥ ትክክለኛ እየሆነ መጥተዋል። መረጃዎች እንደሚያሳዩት ሁቲዎች በቀጥታ በመምታት ይበልጥ ስኬታማ እየሆኑ መሆናቸውን ነው ብለዋል። አክለውም ብዙ ጥቃት እንደደረሰባቸው ሪፖርት ተደርጓል ብለዋል። ነገር ግን ሁቲዎች አሁንም ዓላማቸውን ከማሳካት ወደኋላ አላሉም በማለት አክለዋል። የባለሙያዎቹ አስተያየት የተሰማው የአሜሪካ ወታደሮች ማዕከላዊ አመራር ሴንትኮም ሐሙስ የዩክሬን ንብረት የሆነች በፖላንድ የምትንቀሳቀስ ግዙፍ የጭነት መርከብ በሁቲ የሚሳይል ጥቃት ከተመታች በኋላ ነው ተብሏል። መርከቧም በሁቲዎች ሚሳይል ጥቃት ከፍተኛ ጉዳት እንደደረሰባት ተገልጿል። በእሳት ተያይዛለች ተብሏል። ይህ በእንዲህ ያለ በጋዛ ላይ እስራኤል የጦርነት ጭካኔ በአደገኛ ሁኔታ የተለመደ ሆነዋል ሲል ኤንአርሲ አስታውቀዋል። የኖርዌይ ስደተኞች ምክር ቤት ኤንአርሲ እስራኤል በጋዛ ላይ ካካሄደችው ጦርነት የጭካኔ ድርጊቶች ምስሎች በጣም የተለመዱ መሆናቸውን በመናገር አደጋ እንዳለ አስጠንቅቀዋል። ሁላችንም በጋዛ የጭካኔና የጥፋት ምስሎች በጣም
ከመላመዳች የተነሳ አሁን በአደገኛ ሁኔታ የተላመደ ሆኗል ሲሉ የጋዛ የአርሲ ዋና ኃላፊ የሆኑት ሱዚ ቫን ሚገን ተናግረዋል። መላው ሕዝብ ሁልጊዜ በፍርሃትና በከፍተኛ ሐዘን ውስጥ መኖሩ የተለመደ ነገር አይደለም ብለዋል። ከሌላ ቦታ ይልቅ በትምህርት ቤት ውስጥ ወይንም በሆስፒታል ውስጥ ደህንነት አደጋ ላይ እንደወደቀ ሆኖ ሊሰማህ አይገባም ብለዋል። ከሌላ ቦታ ይልቅ በትምህርት ቤት ወይንም በሆስፒታል ውስጥ ደህንነትህ አደጋ ላይ እንደወደቀ ሆኖ ሊሰማህ አይገባ ብለዋል። በአንድ ማህበረሰብ ውስጥ በየሳምንቱ በመቶዎች የሚቆጡ ሰዎችን መቅበር የተለመደ ነገር አይደለም በማለት ተናግረዋል። አክለውም ባለፉት ሳምንታት በአንድ ወገን የታወጀውን የሰብአዊ ቀጠና እንደ ጦር ሜዳ መጠቀም የሲቪል ጥበቃ ወይንም ለሰብአዊ ህዋ አክብሮት ማንኛውንም ሀሳብ ይጥሳል ብለዋል። የእስራኤል ወታደሮች በቡሬ ካምፕ ህጻናትን እንደገደሉም አልጄዚራ አሁን ዘግበዋል። የእስራኤል ወታደሮች በማዕከላዊ ጋዛ የሚገኘው የቡሬጅ ስደተኞች መጠለያ ውስጥ በሚገኝ ቤት ላይ ጥቃት በመሰንዘር ቢያንስ አንድ ልጅ መሞቱን የአካባቢ መገናኛ ብዙሀን እየዘገቡ ይገኛል። ሌሎች አምስት ሰዎች ደግሞ በጥቃት ጉዳት ደርሶባቸዋል። አሁን ያሉበት ሁኔታ አይታወቅም ተብሏል። በሌላ መረጃ የተባበሩት መንግስታት ድርጅት ዋና አዛዥ በጋዛ ጦርነት የአንድ ትውልድ ልጆች እንደሚጠፉ በመናገር አስጠንቅቀዋል። ፍልስጤማ ህጻናት እየተፈጁ ነው ሲሉ ያሳሰቡት ፊሊፕ ላዛሪኒ ለፍልስጤማውያንና ለእስራኤላዊ ህጻናት ሲባል አፋጣኝ የተኩስ ማቆም ያስፈልጋል ሲሉ አስጠንቅቀዋል። ላዛሪኒ በማህበራዊ ሚዲያ ላይ በጻፉ ጽሁፍ ህጻናት ላይ ከፍተኛ ስቃይ እየደረሰባቸው መሆኑን ገልጸዋል። በጋዛ ደግሞ እጅግ ብዙ ህጻናት ተገድለዋል፣ ተጎድተዋል፣ ለህይወት ጠባሳ ተዳርገዋል ብለዋል። በህይወት የተረፉት ሰዎች ከባድ የስሜት ቀውስ ውስጥ ናቸው በማለትም ተናግረዋል። ትምህርት ቤቶቻቸው ወድመዋል እና ምንም አይነት ትምህርትም ሆነ ጨዋታ ሳይኖር አንድ ሙሉ የትምህርት ዓመት አጥተዋል ሲሉ የተባበሩት መንግስታት ድርጅት ኃላፊ ተናግረዋል። ጦርነቱ የጋዛ ልጆችን የልጅነት ህይወታቸውን ዘረፋቸው ብለዋል። አክለውም የዓለም አቀፍ የጠፋ ትውልድ ለብዝበዛ በቀላሉ የሚዳረግ ትውልድ ይሆናል ብለዋል። ይህ በእንዲህ እንዳለ በኤደን ባህረ ሰላጤ በሚሳይል የተመታች መርከብ እሳት መያያዟ ተገልጸዋል። ሁቲዎች የእስራኤልና የሐማስ ጦርነት ከተጀመረ ወዲህ በቀይ ባህር በሚጓዙ መርከቦች ላይ ከ50 በላይ ጥቃቶችን ፈጽመዋል። የሚሳይል ጥቃቱን የየመኑ የሁቲ ቡድን መፈጸሙ እየተገለጸም ይገኛል። ኤምብሬይን የተባለው የግል ደህንነት ተቋም የንግድ መርከቧ በሚሳይል መመታቷን፣ መርከበኞች በጭንቅ ውስጥ ሆነው በሬዲዮ መልእክት መላካቸውን ገልጸዋል። ተቋሙ ከማሌዥያ ወደ ጣሊያኗ ቬነስ ትጓዝ የነበረችው መርከብ በሁቲዎች ኢላማ ከተደረገች በኋላ ሰራተኞቹ ጥሪያቸውን አሰምተዋል። በየትኛው ሀገር እንደሚተዳደር ይፋ አልተደረገም። አሁን በወጣ መረጃ ግን በፖላንድ እንደሚተዳደር መርከቡ ተገልጿል። ከዚህ ጥቃት በኋላ በየመን የወደብ ከተማ ሆዴይዳ አቅራቢያ ሁለተኛ የሚሳይል ጥቃት መፈጸሙንም የብሪታንያው የማሪታይም ንግድ አሰር ቢገልጽ ማብራሪያ አልሰጠም ሲል አሶሺየትድ ፕሬስ ዘግቧል። መዲናዋን ሰናን ጨምሮ አብዛኛው የሀገሪቱ ክፍል የተዋጠሩት ሁቲዎች እስራኤል በጋዛ ጦርነት ከጀመረች ወዲህ በቀይ ባህር በሚጓዙ ከእስራኤልና አጋሮቿ ጋር የተገናኙ መርከቦች ላይ ጥቃት በማድረስ ላይ ይገኛሉ። በቀይ ባህር በሚጓዙ መርከቦች ላይ ከ50 በላይ ጥቃቶችን ያደረሱት ሁቲዎች 3 መርከቦችን ሙሉ በሙሉ ማውደማቸውና ማስመጣቸውን ገልጸዋል። የተወደዳችሁ በመላ ዓለም የምትገኙ የኢትዮ ሚዲያ አድማጭ ተመልካቾች፣ የዕለቱ መሰማት ያለባቸው መረጃዎች በዚሁ ተጠናቀዋል።